سلام سلام ኢትዮጵያውያን ያገሬ ልጆች እንዴት ናችሁ? በረከት ገበሬው ነኝ። አሁን የምገኘው የስፕሪንግ ኪለር እቃዎች መሸጫ ነው። ይሄኛው ስፕሪንግ ኪለር ጋን እኛ ሀገር ለማግኘት በጣም አስቸጋሪ ነው። ግን ትራይፖዱን ኤችዲፒ ፓይፑን የተለያዩ ፓይፖች እኛ ሀገር ይመረታል። ይሄን ግን ማግኘት በጣም አስቸጋሪ ነው። እኔ እዚህ ዱባይ መጥቼ ነው ያገኘሁት። በጣም በጣም ቀላል ነው። ውሃ ለማጠጣት በፈሮ ኢሪጌሽን ሲስተም ከመጠቀም እንደገና ሌሎችን አይነት ሲስተሞች ከመጠቀም ይሄንን መጠቀም እጅግ በጣም የተሻለ ነው። ምክንያቱም ይሄ አንዱ 100 ሜትር ራዲየስ ያለምንም ችግር ያጠጣል። አልፋልፋ እንደገና ስንዴ የተለያዩ አይነቶችን የተለያየ አይነት ለምሳሌ ገብስ የተለያዩ ከላይ ማይጠጡ ለምሳሌ ለቲማቲም አይሆንም። ምክንያቱም ቲማቲም ከአናቱ ስለማይጠጣ ማለት ነው። ግን ከአናቱ መጠጣት ከላይ መጠጣት የሚችሉ ማንኛውንም ነገር በቀላሉ በዚህ ማክሬት ይቻላል። ምናልባት አድራሻው የምትፈልጉ ከሆነ እነግራችኋለሁ። ህይወታችሁን በጣም ቀላል ያደርጋል። በተለይ ለገበሬዎችና አብራችሁን ስላላችሁ ለምታደርጉልኝ ድጋፍ አመሰግናለሁ።